ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን፣ እግዚአብሔር ጠባቂያችን፣ እግዚአብሔር ወረኛችን ጠብቀ በሰላም አሳድረን እስከዚህ ሰዓት ስለጠበቀንና ስላደረስከን ክብርና ምስጋና ላንተ ይገባሃል። አምላካችን ሆይ በዓሉን የሰላም የፍቅር የበረከት በዓል አድርገህ ስጠን። በዛሬው ዕለት በዚህ ጊዜ በዚህ ሰዓት በፊት የቆሙትን ልጆችህን ፈቃደ ስላሴንና ወለተ ስላሴን ባርካቸው፣ ጋብቻቸውንም ባርክላቸው። የአብርሃም የሳራን ጋብቻ አድርግላቸው። የልባቸውን ሐሳብ ሁሉ ፈጽምላቸው። የሚደሰቱበትን ነገር ሁሉ አድርግላቸው። በኑሯቸው ሕይወታቸው ሁሉ አንተምራቸው። በዚህ የተሰበሰቡትን ልጆችን ሁሉ ባርካቸው። ከሩቅም ከቅርብም የመጡትን የልቦናቸውን ሐሳብ ፈጽምላቸው። በዛሬው ዕለት ከአንተ ልጅነትን ያገኘችውን ሕፃን አጸደ ማርያምንም በእውቀት በጥበብ በጸጋ በሞገስ አሳድግልን። እንዲህ እያልን ቅዱስ ስምህን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን። መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባል። ከሴቶች ተለይተሽ የተባረክሽ ነሽ። የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታን ለምኝልን ኃጢአታችን ያስተሰርይ ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ